አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ተመልካቾች ሰላም ጤና ፍቅር በእያላችሁበት የዓለም ዳርቻ ይድረስ እላለሁኝ። ክብራና ክብራን ተመልካቾች እንግዲህ ከሰሞኑን ወደ ዱባይ እንደምመጣ ለሁላችሁ ማሳውቄ ኦርደር ተቀብዬ ነበረ። የገጠመኝ ቪዛ ጋር ተያይዞ አንዳንድ ነገሮች አሉ። እነሱ ለእናንተም ትምህርት ይሆኑ ዘንድ ምነግራችሁ ማካፈላችሁ ይሆናል። አላኩል ሐለን እስከ ዝግጅት የፍጻሜ ድረስ በአክብሮት እንድትከታተሉኝ ይጠይቃለሁ። ክብሯንና ክብሯን ተመልካቾች እንግዲህ ከቪዛ ጋር በተያያዘ የገጠመኝ ምንድን ነው? ያው እኔ ወደ ዱባይ ልበር ያልኩት ማክሰኞ ለታ ነበረ። በነገራችን ላይ ያው ይሄንን ሳውራችሁ አንተ ልጅ ምን ነው ችግር አያጣህም፣ ከዚህ ቀደም ገጥሞሃል፣ ዛሬም እንደዚህ ነው ምናምን ልትሉ ትችላላችሁ። እንግዲህ ይሄ የአላህ ቀደር ነው፣ የአላህ ቀደር ነው፣ የአላህ ውሳኔ ነው። ለእኔ የተሻለውን መርጦልኝ ነው፣ ኸይሩን መርጦልኝ ነው ብዬ ተቀብየዋለሁ ማለት ነው። እና ምንድነው የተፈጠረው? ያው ቪዚት ቪዛ ስንልክ ያው ከኢትዮጵያ ወደ ዱባይ አፕላይ ሲደረግ ኦልሞስት በ12 ሰዓት ልዩነት ነው የሚመጣው። ግፋ ቢል ደግሞ በአንድ ቀን ልዩነት ይመጣል። ያ ማለት ዛሬ አፕላይ ተደርጎ ነገ ይመጣል ማለት ነው። እና ያንን ተማመንና እኔም ከጓደኛ ጋር ነበረ ቅዳሜ ቀን አፕላይ አደረግን። ከዛ በኋላ ቅዳሜና እሁድ ስለማይወጣ ተብሎ ሰኞ ይወጣል ብለን እየጠበቅን ማክሰኞ ለማክሰኞ ቆርጠን ማለት ነው። ማክሰኞ ሰኞ ማምሻው ነው የማክሰኞ ጧት ይወጣል ብለን ነበር ያሰብ ነው። ከዛ በኋላ ሰኞ እኛ ኮቪድም ተመረመርን ምናምን ሬዲ ሆን ለማክሰኞ በረራ ማለት ነው። ከዛ በኋላ የልጁ መጣ። ኦልሞስት ማክሰኞ ረፋዱ 4 ሰዓት አካባቢ ላይ መጣ። የኔ ቀረ። ለምንድን ነው ሲባል ብላክ ሊስት ኤንድ ቼክ ውስጥ ገብተሃል፣ ፕሮሰሲንግ ውስጥ ነው ገና። ሴኩሪቲ አጣርተው ከዛ በኋላ ነው ሊለቁትም ሊከነስሉትም የሚችለው የሚል ዜና ሰማሁኝ ማለት ነው። አላኩል ያህል ይሄ ያው ለምንድን ነው ምክንያቱ ምናምን ሲደረግ እንግዲህ በዓለም አቀፍ ይሁን በዱባይ ይሁን አላቅም፣ ግን በሴኩሪቲ ደረጃ ስማቸው ለምሳሌ መሐመድ፣ አህመድ፣ ሰዒድ፣ አሊ፣ ሁሴን ምናምን እነዚህ የመሳሰሉት ስሞች በዓለም አቀፍ ሴኩሪቲ ወይም ደግሞ በዱባይ መሰለኝ ዓለም አቀፍ ይሁን በዱባይ አላቅም፣ እዚህ ጋር እንዳታስዋሹኝ ማለት ነው። ዝሮ በሴኩሪቲ ውስጥ ስለሆኑ እና ደግሞ መሐመድ እና አህመድ የሚለው ስም በጣም ብዙ ስለሆነ ሴኩሪቲ ያንን አጣርቶ አፕሩቭ ለማድረግ የራሱን የሆነ ጊዜ ያስፈልገዋል ነው ያሉኝ። አላኩል ያህል ከዛ በኋላ ኦልሞስት ከሚዲያም ራቅ አልኩኝ። ምክንያቱም እመጣለሁ ብዬ ነበር ያሰብኩት። ሳልመጣ በመቅረቴ እስኪ ዛሬ ከነገ ይመጣል እያልኩኝ ነበረ። ለእናንተም እንደገና ደግሞ በውስጥ ኦርደራችሁ ማክሰኞ ይገባል ተብላችሁ ብዙ ኦርደር ያዘዛችሁ እህቶች አላችሁ። እንግዲህ ወላሂ ላ ዩከሊፉላሁ ነፍሰን ነው። እኔ ከአቅሜ በላይ ስለሆነ ነው ኦርደራችሁ የዘገየው። አላኩል ያህልን ዛሬም በውስጥ መስመር ራሱ ዋትሳፕ ላይ ለመግባት እያፈርኩ ነበረ። ትንሽ ያው እንደዚህ አይነት ነገር ይገጥማል፣ ግን የሰው አማና አደራ ደግሞ ሲኖር ትንሽ ይከብዳል ማለት ነው። እና ክቡራንና ክቡራን ተመልካቾቼ እንግዲህ በእርግጥ ሰሞ የዚህ አይነት ሁኔታ ይከሰታል። እስከ 10 ቀንም 15 ቀንም 13 ቀንም ዛሬም ነገም ይውጣ ወይ ደግሞ አፕሩቭ ያድርጉት አያድርጉት ወላሂ ወላሁ አለም የሚታወቅ ነገር የለም። ነገር ግን አሁን መልእክቴን ለማስተላለፍ የመጣሁት ምንድን ነው፣ ኦርደር ያዘዛችሁ ሰዎች ኢንሻአላህ በትግስት ጠብቁኝ። ምናልባት ልጁ ቀድሞ ከመጣ ለሱ የተወሰነውን ኦርደር ለመላክ ሞክራለሁኝ። የኔ ግን እስከ ይኸው ዛሬ ነገ 8 ቀኑ ሊሆን ነው፣ ዛሬ 7ኛ ቀኑ ነው። እስካሁን ሰዓት ድረስ እየጠበቅኩት ነበረ፣ አልመጣም። ይህንን ቪዲዮ እስከ ሰራሁበት ሰዓት ድረስ አልመጣልኝም። ያው የአላህ ቀደር ነው ብዬ ተቀብያለሁ። ለነገሩ ምናልባት እንግዲህ የአሁኑ ጉዞዬ ብዙ ሀጃ ያዘለ ነበረ፣ ሰስፔንስ ስለሆንኩ ስለጓጓሁም እንግዲህ አላህ የተሻለውን መርጦልኝ ሊሆን ይችላል ብዬ አስቤዋለሁኝ። አላኩል ያህልን ክቡራንና ክቡራን ተመልካቾች ይሄ ቪዛና ጉዞን በተመለከተ ነገር አሁን በየትኛውም ቦታ በየትኛውም ሀገር ሰኪርድ እየሆነ ነው፣ በጣም እየጠበቀ ነው ያለው።
ስለዚህ ማንኛችሁም ለምሳሌ ብዙዎቻችሁ በቪዚት ምናምን እንዴት ነው የሚካሄደው ምናምን እያላችሁ ነው። ጣጣው ብዙ ነው። ቪዛው ሲመጣ ኤርፖርት ላይ እንደገና ደግሞ ኢሚግሬሽን ላይ ሌላ ጣጣ አለ። እንትን የጉዞ ታሪክ ይላሉ፣ ምን ልትሰሩ ነው የምትሄዱ፣ ጥያቄያቸው ብዙ ነው። ብቻ መከራው ብዙ ነው። ያ ሁሉ እንዳለ ሆኖ ዞሮ ዞሮ የማያልፍ ነገር የለም፣ ያልፋል ብዬ ተስፋ አደርጋለሁኝ። እንግዲህ ይህ ነው ያዘገየብኝ። ኦርደር አዛችሁ ዱባይ እኔ እስክመጣ በጉጉት እየጠበቃችሁ የነበራችሁ እህቶች አሁን እንድትታገሱ ወይ በአክብሮት በመጠየቅ አውፍታችሁንም ጠይቃለሁ። በመቀጠል እንግዲህ ክቡራን ለክቡራን ተመልካቾች ከሚዲያ በመራቄ ምክንያት ያው አንዳንድ ያላስተላለፍኩት ወይም ሀዘኔም መግለጽ ወይም ደግሞ ሁኔታዎችን ማብራራት እያለብኝ ሳላብራራ ያለፍኩት ነገር አለ። እሱ ምንድነው? ደሴ ላይ ስለተፈጠረው የእሳት ቃጠሎ ነው። ባይ ዘ ወይ ደሴ ላይ ብቻ ሳይሆን አሁን ላይ በኢትዮጵያ ውስጥ በየቦታ በቅርብ ጊዜ ታስታውሱ እንደሆነ ምናሎች ተራ ተቃጥሏል። እንደዚሁም ደግሞ ትናንትና ወደ የት ነው እንደዚሁ ተቃጥሏል። አላኩል ያህልን ግን በየቦታው የእንትን በየቦታው የእሳት ቃጠሎ እየደረሰ ነው። የደሴው ለየት የሚያደርገው በውስጡ ፈንጂ ነገር አለ። ከአራዳ እንግዲህ ከአራዳ ካያችሁ ከአራዳ ሲፈነዳ ተስፈንጥሮ ሸዋበር መስጊድ ላይ የመታ አለ። ሞርተር ነው ያሉኝ። እንግዲህ እርግጠኛ ይሁኑ አይሁኑም ባላቅም፣ እንደገና ደግሞ እዛ አካባቢ ላይ ቆራሌው የሚሰበሰብበት ጋር ከውስጡ በጣም ብዙ ፍንዳታው ከዛ ነው የሚሉት። ቦምብም ሊሆን ይችላል፣ ፈንጂም ሊሆን ይችላል። እንግዲህ የታወቀ ነገር የለም። በዚህ ሁኔታ መንግስት እንግዲህ ወይም ደግሞ የደሴ አስተዳደር ከንቲባም ሊሆን ይችላል ባለስልጣናት ይህንን ነገር ከወዲሁ እልባት ሊሰጡትና ቁራሌዎች፣ ቆሻሻዎች የት መጠራቀም አለባቸው፣ የት መስራት አለባቸው የሚለውንም በዚሁ ለመወሰን ወይም መፍትሄ እንዲያደርጉለት ስል በአክብሮት ጠይቃለሁ ማለት ነው። ክቡራንና ክቡራን ተመልካቾች እንግዲህ ደሴ ላይ ጉዳት ለደረሰባችሁ ወይም ደግሞ በተለያየ አቅጣጫ የእሳት ቃጠሎ ደርሶ የተጎዳባችሁ አካላቶች አላህ እንግዲህ የተሻለ ይተካላችሁ፣ ለወንጀል ማበሻ ያድርገው፣ ወይም ደግሞ የተሻለን ርዚቅ አላህ የሚሰጣችሁ ያስከትልላችሁ ይስጣችሁ ነው የምለው። ሌላ እንኳን ልል የምችለው ነገር የለኝም። ክቡራንና ክቡራን ተመልካቾች እንግዲህ በተለያዩ መረጃዎች እንደዚሁም ወደፊት አዳዲስ ፕሮግራሞችን ለመጀመርም እንሞክራለን። ያለመረጋጋትና ጊዜ የማጠር ሁኔታ ስላለ ነው። ጣፋጭ ጣፋጭ የሆኑ ፕሮግራሞችንም ወደፊት እንጀምራለን፣ ከመረጃም ጋር ተያይዞ እንደዚሁም ደግሞ አንዳንድ ለነፍስያችን የሚሆኑ ደግሞ የበፊት ታሪኮች ሊሆን ይችላሉ፣ ከመጽሐፎች ወይም ከምንም የተወሰዱ እንዲሁም ደግሞ ከየእንትኑ ለእናንተ ጠቃሚ ነው ያልኩትን መረጃም ወሳኝ ወሳኝ መረጃ ሲገኙ በዛም ዙሪያ ወደፊት ብዙ የምንሰራቸው ስራዎች ይኖራሉ። ይህን ቻናል ቤተሰብ ያልሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ እላለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ።